መጽሐፍ ያዛችሁ አንደኛ ሳሙኤል ምዕራፍ 15 ቁጥር 1 ማካፍላችሁ ርዕስ አዘግዩን ሰብሮ መውጣት። አሜን። ከጎናችሁ ላለ ሰው ለሁለት ሰው ነካ ነካ ያረጋችሁ አዘግዩን ሰብረ ተወጣለ ዛሬ በሉት። ማን አንድ ሰው ቀኝ እጁን አሳይቶኝ ከፍ አርጎ አዘግዩ ሰብሬ ወጣለው በለኝ። ከዚህ ቸርች ከዚህ አደራሽ ከዚህ ከቄራ ጎፋ አካባቢ ሳትወጡ ከስኬት ያዘገያችሁ ከበረከት ያዘገያችሁ ከበእውነቴ ነምላ ከብልጽግና ከፈውስ ያዘገያችሁ እግዚአብሔር ከተናገራችሁ ነገር ያዘገያችሁን እግዚአብሔር ዛሬ ይበቀላል። እስኪ ከኔ ጋር እጅሽ ከፋሪና ሰብሬ ወጣለው በለኝ። አንድ ሰው ሰብሬ ወጣለው በለኝ። አዘግዩ ሰብረን እንወጣለን። ንገሪያት አዘግዩ ሰብረሽ ትወጫለሽ በሏል። ብራንሽ መጥቶልሻልና አይደል? ተነስተሽ ምን በያል አብሪያ። ከዚህ ቀን በኋላ የሚያዘገይህ ነገር ተመቷል። የተቀመጣችሁ ሰዎች ተነሱ። ሲ ብድግ በሉና ለሁለት ሰው ጨብጣችሁ እባካችሁ ሰፈር ቀይራችሁ የሆነ ነገር በሉልኝ። የሚያዘገይህ ተመቷል በሉልኝ። ሲ የሚያዘገይሽ የአውሊያ የቃልቻ የአዳልሞተ የቤተሰብ መርገም ተመቷል በዩ። አጠገባችሁ ያለው ሰው ጨብጡትና አዘግዩ ሰብረን እንወጣለን በሉ። አዘግዩ ሰብረሽ ትወጫለሽ። ከስኬት ያዘገየህን ከበረከት ያዘገየህን ከቅባት ዓለም ያዘገየህን ከእውነቴ ነው ከብልጽግና ዓለም ያዘገየሽን ከፈውስ ዓለም ያዘገየህን እስኪ ከኔ ጋር ተራመዱና ሰብሬ ወጣለሁ። ጣቹ ቱሩሙ ሺፕራታናማይ የሆነ መልአክ እጃችንን ይዞ ሲወጣ ያለው የሆነ መልአክ እጃችንን ይዞ ሲወጣል። አንዳንዱ ከጉርጓድ ይወጣል። አንዳንዱ ከባኞ ቤት ይወጣል። አንዳንዱ ከክችን ይወጣል። ከማይመጥናችሁ ሰፈር በኢየሱስም ዛሬ የሚያወጣችሁ እግዚአብሔር እጅ ይመጣል። አንድ ሰው ጮ አሜን ይበለኝ። ያዙ አጠገብና ያለው እንዲህ ብላችሁ ተንብዩ። ካዘገየህ ነገር ዛሬ ትወጣል ብለ ጎትቶ ወደፊት እስኪ ካዘገየህ ነገር ዛሬ ትወጣል። ውርደታችንን ለቅሷችንን ሐዘናችንን የሚጠብቅ ከነገ ጧት ጀምሮ እኔና አንቺ ደጃፍ ላይ የምስጋና መለከት ይነፋል። አረ አከበራት እግዚአብሔር፣ አረ አከበረው እግዚአብሔር። ጌታ ምስክሬ የዜናውን ርዕስ የሚቀይር እግዚአብሔር እጅ ይመጣል። እስኪ እባካችሁ ከጎናችሁ ያለውን ሰው እንዲህ በሉት። ምናልባት የሆነ ሰው መልእክት ይሆነዋልና ከሰለቸህ ነገር ጋር ጌታ ያፋታሃል በሉት። የሆነ ሰው ተፋቶ ሲወጣል በቃ ቻው። የታየልን ሰፈር እንጂ ያልታየልን ሰፈር ከዚህ በኋላ የለንም። የታየልን ሰፈር እንጂ ያልታየልን ሰፈር ላይ እንደ ዶሮ ሰፈር ውስጥ የኔና ያንተ ነገር የለም። የኔና ያንቺ ነገር እንደ ንስር ከፍታ ላይ ይወጣል። ሴ አሜን። ማካፍላችሁ ርዕስ ንገሩኝ። አዘግዩ እስኪ ዝም ብላችሁ ሰብሮ መውጣት በሉ። ዶሮ እንቁላል ስትጥር ጫጩቶችን ስትፈለፍል ሁለት አይነት ካራክተር አለ። አንደኛው ካራክተር እናትየው በአፏ በምንድነው በእንትና ሰብራ ምን ታረጋቸዋለች? ታወጣቸዋለች። አንዳንድ ደግሞ አለ እዛው እንቁላል ውስጥ ሆኖ የእናት እርዳታ የማይፈልግ የእናት እገዛ የማይፈልግ ቅርፊቱን ራሱ ሰብሮ የሚወጣ ነው። እስከ ዛሬ ከሀገር ወደ ሀገር፣ ከከተማ ወደ ከተማ፣ ከቸርች ወደ ቸርች፣ ከኮንፍራንስ ወደ ኮንፍራንስ የሆነ ነገር ለማሰበር የተንከራተታችሁ ሰዎች ዛሬ ከዚህ ቤት ሰብራችሁ ትወጣላችሁ። እጃችሁ ከፍ አድርጉና ሰብሬ እወጣለሁ በል። የሰው እጅ፣ የሰው አሻራ፣ የሰው እገዛ ሳይኖር የሆነ ነገር ሰብራችሁ ትወጣላችሁ። ምን ይላል? ሳሙኤልም ሳኦልን አለው፣ በሕዝቤ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁን የእግዚአብሔርን ድምፅ ስማ። አሁን የማንን ድምፅ? የእግዚአብሔርን ድምፅ ስማ። እግዚአብሔር ጠላታችሁን ይበቀላል። የእግዚአብሔርን ድምፅ ምን በል?
سما يسرائيل كي تاكسي أبهير أندي يلال إسرائيل كجبس بوتا جيزي أمالك بمنجد يتك أومي يدرج بتن إبكالا لولو بأرات نتب يزاغون أهون هيد أمالكن متى يالا تون هلو فزمة أتفا أتماراتو كغنيا لونسو تلاتن أتمارو بلوت سيداري من أتبلاتو أتماراتو أمبوسي أتماراتو ألنان ديلا وندوننا سيتون بلاتيناوننا إسانون بريوننا بغون جملوننا أيون جدل أنا بلاتو سم من بل جدل عندنا قلنا راتو كزيادة دراج ساتوتو يمي قدل منفس على زار ياسلك كسه بلوسي زاري يقدلال انقت ياسدفة واقا ياسكفلة ادمين بلا فتلفتي يالفة يادك كما يمتال اكزياب هير እግዚአብሔር በዘመናት መካከል በባሪያዎቹ አልፎ ይናገራል እስራኤል ከግብጽ የወጣበት ዕለት ጀምሮ ከነአን ማርና ወተት ወደምታፈሷ ምድር እስከሚገባባ ሰዓት ድረስ የእስራኤል ቋሚ ጠላት አማሊቅ የሚባል ህዝብ ነው የእስራኤልን ስኬት የማይፈልግ የእስራኤልን ማረፍ የማይፈልግ የእስራኤል መበልጸግ የማይፈልግ የእስራኤል መደላደል የማይፈልግ የእስራኤልን ድል የማይፈልግ መንፈስ አማሊቅ የሚባል እስራኤል ብዙ ጠላቶች አሏት ማለት አማሊቅ ብቻ ሳይሆን ብዙ እነዚህ አሞአና ያቡሳቢያን ኤናውያን ፊርዛውያን የሚባሉዋል ከነዚህ ማል ግን አማሊቅ የሚባለው ስፒሪት አደገኛ መንፈስ የሚዲያውያን መንፈስ እንደሚባለው ብዙ አይነት ጠላት ሳይል ቢኖሮ የአማሊክ መንፈስ አደገኛ መንፈስ ምን አይነት መንፈስ ነው ብትሉኝ የአማሊክ መንፈስ ፍሮንት እየመጣ የሚያጠቃ መንፈስ ፊት ለፊት እየመጣ እንዴት ላስረዳችሁ መሰላችሁ እስራኤል እየተጓዘ እየሄደ እየሰማችሁ ነው አማሊክ እስራኤል በሚሄደው ፊት ለፊት እየመጣ ኮሃላ ليلة ثلاثة له يتكتل يعني أمالك إن كفيت يوتا إسرائيل يادك مو نبر تسفاس قرط نبر دك مو تنقام مدرب دالة سك مد متو من يرغوا أشون نبر إلى يم تو أشون نا ياتك أشون نبر إلى أزبي توست يا الله إسرائيل عند مشين وصلوا عند كار وصلوا وده تسفاي تو مدري يجس جس من قال إسرائيل وتوسد متو ጎትቶ ያወርደዋል ተሳካልኝ እኮ ነገሬ ብሎ ሮጦ ሲወጣ ነገሩን እየመጣ አታክ ያረጋዋል እንዴ አይነት ብዙ ሰዎች አላችሁ እዚህ ውስጥ ነገሬ ወጣ ስቲ ነገሬ መቃ ነው በቃ ነገሬ ሮጠ ስቲ በሚሮጦ ስፒድ ጎትቶ ነገርሽን ወደ ነበረበት ሚመልስ የቤተ ሰመንፈ ዛሬ ይመታል ወደኋላ ሚጎትት ወደኋላ የሚስብ እግዚአብሔር ከተናገረህ ነገር የሚያሰገይ ዛሬ እግዚአብሔር ይበቀለዋል አሜን እጃችሁ ከፍ አርጉና እግዚአብሔር ይበቀለዋል በል አሜን ፊት ለፊት ያለፈ እንቅፋት ይሆነብህ አንዳንድ ሰው ከእግዚአብሔር ዓለም ብዙ የተስፋ ቃል ይቀበልና ወደ ፍጻሜው ሲሄድ መንገል ላይ የሚያደክሙት ነገሮች መንገል ላይ የሚያዝሉት ነገሮች መንገል ላይ ትጥቁን የሚያስፈቱት ነገር ለዚህ እግዚአብሔር እንዲህ አለ በባሪያ ሙሴ እንዲያለ በመጽሐፍ ታሪክ ላይ አማልክን ጻፍልኝ አለው እግዚአብሔር ምን አረገው ዘንድ አለው እበቀለው ዘንድ እደመስሰው ዘንድ ከሰማይ በታች አማልክን ፈጽሜ ምን አረገው አለ አጠፋዋለሁ አለ እግዚአብሔር ጻፍልኝ አለ ሙሴ በምን መጽሐፍ ላይ ይላል በሕይወት መጽሐፍ ላይ ጻፈ አስቀመጠ ሲዝን መጣ ጊዜ ደረሰ ማን የሚደመሰስበት አማልክ የሚደመሰስበት እግዚአብሔር ለካ ለጠላትም ቀን ይቀጥራል ተዚላቸዋል 27 ላይ ምዕራፍ 27 ላይ ኢሳይያስ ላይ በዚያን ቀን ይላል እግዚአብሔር ይላል ፈጣኙን እባብ
ሌባታንን አለ በብርቱ ጣት እቀጣዋለሁ አይደል ሚለው ጠማማውን ሌባታንን አንተ እግዚአብሔር ዝም ያለ የመሰለ ጠላት ሲጨፍርብ ዝም ያለ የመሰለ አንዴ ሲያወጣሽ አንዴ ሲያወርድሽ አንዴ ሲያስቅሽ አንዴ ሲያሳዝንሽ እድሜሽን እንደ ባሎኒ ኳስ ያንጠባጥብ ዝም ያለው እግዚአብሔር ቀን ቀጥሮለት ነው ዛሬ መንገድሽን የሚያጣምብ መንገድሽን መጥቶ መንገድሽ ላይ የሚቆም የዘር መንፈስ ዛሬ ይመታል ዮነሶ ከኔ ጋር እጁ ከፍ አርጉና ይገለበጣል ይበለኝ ድገምና ይገለበጣል በለኝ መንፈስ ዓለም ላይ እግዚአብሔር ላትወርዱ የምትወጡበት ቀን ብሎናል በቃ እሺ ከጎነ ያለው ሰው ላትወርድ ትወጣለህ በለው ዮነሶ መንፈስ ዓለም ላይ አለ ወደማይወርድ ከፍታ ወደማይወርድ ብልጽግና ወደማይሆን ስኬት ወደማይሆን በረከት ወደማይሆን መንፈሳዊ ዓለም እሺ ከኔ ጋር ብልግ በሉና ወጥቻለሁ በለኝ የሚይዝ ሰንሰለት ይመታ ለካ ለጠላታችን እግዚአብሔር ምን ቀጥሯል ቀን ቀጥሯል እሺ ቀን ቀጥሯል በሉልኝ ከዚህ ቤት ሳትወጡ የሚዋረድ መንፈስ አለ ንገሩ ከዚህ ቤት ሳትወጣ በሎ የሚመታ መንፈስ አለ ፋይናንስን ያሰ ቢዝነስን ያሰ ጤንነትን ያሰ ቤተሰብን ያሰ እናትን ያሰ አባትን ያሰ ወንድምን ያሰ አጎትን ያሰ የዘር መንፈስ ዛሬ ይመታል ያማልክ መንፈስ ይመታል ጩና አሜን ፈለኝስ ጩና አሜን ፈለኝስ ፊት ለፊት እየመጣ ያደከመህ መንፈስ ምንድን ፊት ለፊት እየመጣ ጉልበትህን ያብረከረከ ስፒሪት ምንድን ነው ዛሬ ይመታል አሜን በባሪያው በሙሴ በኩል አጻፈ በማን በኩል ሊፈጽም ቀን ቀጠረ በሳኦል በኩል አንደኛ ሳሙኤል ምዕራፍ 15 ቁጥር 1 ላይ ያነበብነው ይሄ ክፍል አሁን ያነበብኩላችሁ ክፍል እግዚአብሔር እንደዚህ አለ ነብዩ ሳሙኤልን ወደ ሳኦል ላከና እንደ ያለ እግዚአብሔር በእስራኤል ላይ ንጉስ ትሆን ዘንድ ምን አደረኩ ቀባው ከዛስ ካሎ በኋላ ከስር ወረድ ብላችሁ ቁጥር 2 ላይ ስታነቡ ምን ይላል አምላክህ እግዚአብሔር እስራኤል ከግብጽ ምድር በወጣ ጊዜ በመንገድ ዳር ቆሞ እስራኤልን እየተከታተለ ምን ያደረገ ያደከመ ወይም እስራኤልን የተዋጋው አማልክን አለ እግዚአብሔር ምን እንድትል ዘንድ ትበቀል ዘንድ ትመታ ዘንድ መርገም የማይታይ ስውር ሰንሰለት ነው አይደል አይተሽ እንዳትመጪው ስውር ነው ቶሎ ቆርጧለው ስትይ ደግሞ ረጅም ነው ይሄ በእግዚአብሔር ቅባት ብቻ ነው ሊሰበር ምን የሚለው የሚችለው እዚህ ቤት ውስጥ ስሙኝ ዛሬ ከስኬት ዓለም የዘገያችሁ እግዚአብሔር ብዙ የተስፋ ቃል ተናግሯችሁ ከከፍታችሁ ጠላት ያዘገያችሁ እግዚአብሔር ካዘጋጀላችሁ ገበታ የዘገያችሁ እግዚአብሔር ከተናገራችሁ ከተስፋ ቃል የዘገያችሁ ልጅ መውለድ ፈልገሽ ከልጅ ዓለም የዘገየሽ በቢዝነስ ዓለም እየሰራ ሰክሰስፉል መሆን ፈልገ ፍሪያማ መሆን ፈልገ ፍሪያማ እንዳትሆኚ የከለከለሽ ቤተሰብሽ ላይ ሲመለክ የነበረ ሲወርድ ሲወራረድ የመጣ ሲዋረድ የመጣ ህይወትህን ባዶ ያደረገ እየሰማችሁ ነው የአማልክ ስፒሪት ምን አይነት ስፒሪት ነው ብትሉኝ ሄርኩ ስትል የሚመለስ ወጣው ስትል የሚያወርድ እየሰማኝ ነው ተሳካልኝ ስትል መጥቶ ነገርን የሚመጣ መንፈሱ ሲመጣ ተደራጅቶ ነው የሚመጣው መንፈሱ ሲመጣ ራሱ ፕሮግራም አርጎ ነው የሚመጣው በእንደዚህ አይነት ስፒሪት እየተጠቃችሁ ከስኬት ዓለም የዘገያችሁ ዛሬ ለአንዴና ለመጨረሻ የሚደመሰስ መንፈስ አለ አንድ ሰው ጮሆ አሜን ይበለኝ እሺ አንድ ሰው ጠላቴን እግዚአብሔር ይበቀላል በለው አንድ ጊዜ ትዝላቸዋል ሐዋርያው ጳውሎስ ምን አለ ከአንድም ሁለት ጊዜ ወደ እናንተ ልመጣ ፈለግ የዚህ ዓለም ገዢ ግን ሰይጣን ምን አደረገኝ አዘገየኝ ዛሬ ከመንፈስ ዓለም ላይ እንደ መብረቅ የሚወርቅ መንፈስ ምንድን ነው ብትሉኝ አዘጊ መንፈስ እጃችሁ ከፍ አርጉና ይወርቃል በሉስ ያለ ድገሙና ይወርቃል በሉስ ከጎናችሁ ያለውን ሰው እግዚአብሔር ዛሬ ስራህን ይሰራል በሉልኝ ቆይ አንድ ነገር ላሳያችሁ ሞረድ ባልፈልግም ሉረድና ና ምሽሜ አብዬና ና በልኝ
ايو فرونت ميلو منفس لا ساياچو كسو لا غيزيو سمن اتقمالو سمو ايسرابن بدم فرونت ميلون امارق فلونتو نو يالو اسرائيل دمو يسماچي نو محل لاي نو يالو محل لاي يالو اسرائيل كوحال يالوم دمو اسرائيلن يميادك منفس طلاتن اون اسرائيل ميدي يفلغال ميدي يفلغال من አርጎታል እዩኛ ምን አርጎታል ምን ያረጋው ነው መሄድ ይፈልጋል ከኋላ ደሞ ያለው ስፒሪት ምን ያረጋው ነው ወደ መነበርክበት ባዶነት ወደ ነበርክበት ባርነት ወደ ነበርክበት ጭንገፋ ወደ ነበርክበት መካንነት ወደ ነበርሽበት በሽታ ተመለሽ ያለ ከኋላ ያለው ደሞ ምን ያረጋል ይጎትቷል ከፊት ያለው ሳ ደሞ ምን ያረጋዋል አትገባም ወደ ተነገረህ አትገባም ወደ ተባለልህ አትደርስም እያለ አፊት ያለው አማልክ ምን ያደርጋል ያደክመዋል እስራኤል ምን ሰምቶ ነው የወጣው እሺ እጅ ከፍ አድርግ ምን ሰምቶ ነው የወጣው ይሄ ቃል ሰምቶ ነው ምን የሚል ቃል ነው ሰምቶ የወጣው ወደ ከነአን ተገባለህ ማርና ወተት ወደምታፈሷ ምድር ትገባለህ ግን ከኋላ ምን ያደርገው ነው ጣላ እየጎተተ ነው ከፊት ምን ያደርገው ነው እየሰማይ ነው ወይ ይሄው ዛሬ ከኋላም ከፊትም front line jara sakachanyama junama sibrachanama kogeta ba yesusim asabro yoslishal asi andiso kene gar wodefit iramedna sabri alfallo sabri alfallo sabri alfallo yebetesab limitation yesefar limitation የመንደር ሊሚቴሽን መንደር ላይ የተነገረብሽ አትችልም እኮ ሚሊየነር መሆን አትችልም እኮ ሰው መሆን አትችልም እኮ መውለድ እኮ አትችልም እኮ አቤት የወጣብንን ቃል ዛሬ ሰብረን እንወጣለን ከኔ ጋር ተራመድና ሰብሬ እወጣለሁ ባለ ብዙዎቻችሁ ይሄው ስሙኝ በንግድ ዓለም በትዳር ዓለም በአገልግሎት ዓለም በትምርት ዓለም ሁላችንም ምን እንፈልጋለን ስኬት ድል ፈውስ እንፈልጋለን በረከት እንፈልጋለን የሆነ ቦታ መድረስ እንፈልጋለን መርገም ማለት የማይታይ ስውር ሰንሰለት እንዳታዩ ስውር ነው ቶሎ ደሞ ይበጠሳል እንዳትለው ደሞ ረጅም ነው ብዙዎቻችሁ እንደዚህ አይነት ላይፍ ውስጥ አለ ሰብረ መሄድ ትፈልጋለህ እቅድ አለ ፖቴንሻል አለ አቅም አለ ግን የማታቆብ ሆነ ኃይ ተወስነሃል ተገድባል ተይዘሃል የእግዚአብሔር መንፈስ ለሊት ላይ ሲነሳ ዛሬ ከህዝቡና ካንተም ከቸርችቷም ላይ አዘግዩ መንፈስ እመታለሁ ብለኛል እጃችሁ ከፍ አርጉና ይመታል በለይስ እስራኤል ምን ሰምቷል ምን ሰምቷል ቃል ሰምቷል ምን አይነት ቃል ማር ወተትና ማር ወደምታፈሷ ምድር ትገባለህ የሚል ትወርሳለህ የሚል ቃል ሰምቷል ግን መንገል ላይ ያለው ያማልክ መንፈስ ምን የሚያረግ ነው የሚያዘገይ ወደኋል መንገድ የሚዘጋ ወጣው ስትል የሚያወርድ ደረስኩ ስትል ነገርህን ጫፍ ላይ መጥቶ የሚመታ እግዚአብሔር ምስክር ዛሬ ከላያችሁ ላይ መታ አሜን ስምኝማ አይ ከፊትም ያለው አማልክ ከኋላም ያለው ፈርዖን ይሁን ማንንም ጠላት ይሁን እግዚአብሔር ሁለቱንም አደረማምሶ እሺ ከጎናቹ ያለውን ሰው እግዚአብሔር አስደምስሶ ያስወርሳል በሉ የሆነ ነገር ከደጃፋቹ ላይ ዛሬ ይደመሰሳል አሜን ዙር ወደሱ እስራኤል ወደፊት ይሄደ ነው አማልክ ይከለክላል እዩ የብዙዎቻችንን ላይፍን እዩ አታልፍም ይለዋል አትሻገርም ይለዋል አይሆንልህም ይላል አትደርስም ይላል እንዲህ የጨቀጨቃቹ ሰይጣን የመጣቹ እንዲ የረበሻችሁ ሰይጣን የመጣችሁ ከኋላም ያለውን አንድ እስራኤል ከኋላም ያለውን ከፊትም ያለውን አንድ ሁለት ሶስት ተሸኝቷል ዛሬ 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 ተሸኝቷል ያመነ ሰው አሜን ይበለኝ እዚ እንዲ በሉሲ እንዲ በሉሲ ከፊትም ያለ ከኋላም ያለ ትቶኝ ሄዷል ወልሲ ድገም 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 ከፊትም ያለ ከኋላም ያለ ትቶኝ ሄዷል ትቶኝ
هيتوال تتوني تتوني بزنسهن بزنسهن عقل قلوتهن تدارشن بيتسابشن إن النتشن يانتن باركوت بدك بالو الناسي هيتوال ولا إيشي أزعيو من فسق زابير زاري مني لوال يسبروا لي بكر لوال ناقز زابير بباريو بموسيبو كل كان كتر ما نل لما تفات أمالك إلا ما تفات وددات شم تلات شم كذب يساتو تو زابير تلاتات شني بكر لا سون مني أزعيو من فس عالم لي سون مني أزعيو كدم بياتون سونن دلم فلقال سونن سكيتم فلقال سونن بركاتم فلقال سونن يهون نجر فلقال عدن ودم فلق بث نجر اندندرس من دنو ميازاجي اندولت نجر البلاد كم من دنو سون ليازاجي ميشي اسرائيل فيزيكالي فيزيكالي يمي تايتالات امالك يمي بال ازاجي اندنيا سون ميازاجي وسيتان سون من ازاجي سيطان يزغيا مصحف قدوس ابي نغر نو منغراچو مدرس ودمفلغبت عالم اندات درس كزغيه يونه هايل ازغيتوحال معناتن اندنيا مدرس فلغش مدرس كالچالش ود اسبشو غب ود اسبشو غول مدرس كالچالش يونه سامثينغ يونه هايل يزوشال معناتن نا سون كم يزغيو اندو سيطان لتسلونك سووش عن دبدابي طاولوس من بلو صافة كان دم هولت جيزي ودن نانتا ممتا فلق سيطان جن من عدر رغن يلا عزقي ينيا اندال متا ملك تندال ستاچو كاكزابير يسمعوتن اندال استلالف سيطان من عدر رغن يلا عزقي ينيا تنبيت دانيل مراف عصر قطر عصر لا يمتاقوت قال كمنفس عالم ودى دانيل دم سمتا يفارسنا يمدون عالق عيلا دانيال قال يميمتان دمس محلي منفس عالم لا يازيلا يا دانيال قال يمتاو يسألوتو ملس نبه كسألوتو ملس قال انداي قناني اكزيابير كتناقرو يتناقرو نقر انداي ركب منقل لاي سيطان من عدر رقو عزقيو بزوچات سألياتو عزقلياتو عزتنبياتو اكزيابير يتناقراتو نقر كاكزيابير عالم تلقل لاتو منقل لاي بمنقدن يا منفس يتعزباتو زاري نغراتشون يازا سيطان اجو يسبران اجو كفارقنا يسبران بلي انتن انين تونا يادس كيدا اندس وستنيون يسعفون باولوسن ازاقيتو تا جاينتي هونو منفس عالم لا منم نغر مايستون باولوسن سيطان من عرقو تا ازاقيتو تا ارغتن يون يلنغرات برتو تقابمو زاري كارغاتو افيسون مراف سدس قطر اصر لاي መጋደላችን ከደምና ከስጋ ጋር አይደለም ይላል ከዚህ ከጨለማው ዓለም ጋር ይላል ከአለቆች ከስልጣናት ከጌቶች ይላል ጠላት እንደሌለው ሰው ኖርማል ሆነ አትኑር አደገኛ ጠላት አለብን ተነስና ተቃወ ተነስና ገስስ ተነስ ከላይ ላይ በል ያንዳንዱ ኢኮን ፋይናንሱ ላይ ተኝቷል አካውንት ውስጥ መጥቶ ብር እንዳይገባ ያንዳንዱ ላይ ማጸኗ ላይ ተኝቷል ልጅ እንዳትወልድ በረከቷን ይዟል አንዳንዱ ላይ ደግሞ ብድግ የሆነ pressure sukkar mnamene hiv amtto chinobata sibero taqawom esijachu kefarguna azagiyu yisseberal bels huletenya sawun min yazageyewal sawun sabro ndayota sabro ndayhed israel kanaan iyegesegese kallebet israelin huletenya yetegedadero neger mindinno bitulun hatiyat hatiyat የማስተጓጎል ኃጢያት የማዘግየት ምን አለው ኃይል አለው ከሰይጣን በላይ ለኛ ጠላታችን ማነው ብትሉኝ የምንሰራው ኃጢያት አንተ ምሰራው ኃጢያት ላንተ ተመልሶ ጠላት ይሆንባል ኃጢያት ሰብረሽ እንዳትወጪ ያዘገይሻል ሳትፈልጉ የዘገያችሁ ገና ማለዳ መልእክት ሰምታችሁ ገና ሳይነጋ ድምጽ ሰምታችሁ በመንገድ የመሸባችሁ እርግጠኛው ነኝ ልንገራችሁ እስራኤል በአንድ ቀን መግባት የሚችለው መንገድ ይያለው
أربع عمت ملو بقاديس برنيلاي اندش كركر يادرغو حاتيات حاتيات نگرن يمياز زغيتنا نگرن يمياز باورال حيلال امنو يزاري فوز فلغات شمتا چوكال لبات شو دونقوان وستاتيا کال زاري مجمر يشنوت يسمى چينو سان النساء سان نكدس اغزابير اي سمان اغزابير نسو قدوس املاك سلو اغزابير بمن يامنا بنسهنا يامنا ازي غا يطلاچا مزغب مقنينت طلاچا يزش لجن ديسد برني كفتلن اندي باركاني بلا ممطات ايتشال مجمر راس من مارغالب مقدسال راس منصاتال بزوتچاچن باهميت نغراچن زغيتوال አንዳንዶ ቻችን በማግሮምረም ምን ተደረገልኝ ጌታን ተከትየ ሃጢያት ሰብረን እንዳንወጣ ሃጢያት ሮጠን እንዳንሄድ በስውር ወደዋላ የሚጎትተን ረጅም ገመድ ነው ወይም ረጅም ሰንሰለት ነው ለዚህ ቆነ መጣና እግዚአብሔር ሙሴ በሆኑ አለ በሆኑ እጄ አጭርናትን አጭርናትን ህዝቡ መጥቶ ሲያማቆ ነው ስጋላ በላደ በ بمن نبتش من هذا الرجل، هذا كمن؟ تجزاير من عايشين بلوس يا موت بيجدون قانو، متى أن موسى جاء جزاير له؟ بون موسى، إيه؟ أشرناتن؟ ما مجبال شلون بار؟ موسى أنتم ثامن يالا؟ نكرس تايك الإسرائيل، أمان يكو إسرائيل، بيجبيتو كچولو أمان، عايشين مكو جزاير عالين، عايفا وسم مكو عالين جزاير، عايسرام مكو عالين جزاير، هذا جزاير آبلا مكو عالين. እኔ ንቁ አማኝ እስራኤል ብሎ ለሙሴ መጣና ምን አለው እግዚአብሔር ጠየቀው እንደዚህ ብሎኛል እስራኤል አለ እኔ እግዚአብሔር አምላክ እጅ ያጭር እንደሆነች ነገ ማታ ያየኛል እስራኤል አለ ምን አርገስ ለው በየቤቱ ደጃፍ ላይ ድርጭት አመጣለሁ ስጋ አመጣለሁ ክትፎ ነው የቁርጥ ነው የዱለት ነው አማርጫ በለዋለሁ አለ እግዚአብሔር አንተ እግዚአብሔር በሚበላ ነገር አይታማም አንቺ እግዚአብሔር በሚለበስ ጥብቆ እግዚአብሔር አይታማም እሱ እግዚአብሔር ኤሎሂ ኤልሻዳይ አዶናይ ያሁዌ ጆዋ እስጪውና እግዚአብሔር ትልቅ ነው በለይ እስኪ ጩጬ በር ስለዘጋ እግዚአብሔርን አተማም ሰምተሃል ዝቤት ውስጥ ዛሬ ያላችሁ ሚያዘገየኝ ነገር ከሁለቱ ምንድነው ብለ ለይ ጣላት ነው ኃጢያት ነው ሰማችሁኝ ወይ አዘግዩን ሰብራችሁ ተወጣላችሁ ብሎ ነው አንደኛ ሰይጣን ነው ሁለተኛ ኃጢያት ሶስተኛው ሰብረን እንዳንወጣ ከመያዘገዩን ዓለማመን የሚባል አደገኛ ቫይረስ አለ ዓለማመን ማለት እንደሆነ ታቃለ እኔ አልችልም እኔ አቅም የለኝ እኔ ጉልበት የለኝ እግዚአብሔር አይችልም ማለት ዘልቁም ራፍ 13ን ገብታችሁ አንብቡ ዓለማመን የሚለው እግዚአብሔር ሙሴን አንድ ተዛዛ አዘዘው እስራኤል ከነአን ሰልሎ እንዲመጣ ከ12ቱ ነገድ አንድ አንድ ሰው አርገና 12 ሰው ላካለ ከወራቶች በኋላ ተመልሶ መጡ 10ሩ እንደዚህ ያሉ እኛ በአናቃቢያኖች ፊት ለፊት ላይ እንዳንበጣን ልንኖር እንበቅ አንበጣ ማለት ትንሽዬ እግዚአብሔር ግን ብሎ ነው ያሰጣቸው ከግብጽ ወረሱ ደምሱስ ደርምሱ አንዳንድ ነገሮች አንዳንድ ጉዳዮች የምልጃ ጸሎት ያስፈልጋቸው አንዳንድ ነገሮች ደግሞ እርምጃ ይወሰድባቸው ምልጃና እርምጃ ይለያየ ዛሬ የምልጃ ቀን አይደለም ዛሬ የእርምጃ ቀን ነው ነገሮ የምልጃ ቀን ሳይሆን የእርምጃ ቀን ነው በሉ አስሩ መቶ አንበጣነን ሲል ሁለቱ ተነሱና እንዴ አለ አይ እኛ አንበጣ ሳይሆን አንበሳነን ያንበጣ መንፈስ ይመታ እጅሽ ከፍ አርግና ይመታ በለይ ዓለማመን ትርፍ የሌለው ኃጢያት ትርፍ የሌለው ኃጢያት ለምን ተሰራል በዚህች በትንሽ አይምሮ እግዚአብሔርን አትመረምሮ እዚህ ቤት ውስጥ ያላችሁ ያባቴ ብሩካኖች ምንድነው ዛሬ ያዘገየን ኃጢያት ነው እንሸኘው አለ ጣላት ነው እንሸኘው አለ ዓለማመን ነው እሺ እጃችሁ ከፍ አድርጉ ነው ተሸኝቷል በሉ ድገሙና ተሸኝቷል በሉ ተሸኝቷል በለኝ ድገሙና ተሸኝቷል በለኝ እሺ አሁን
كغرانا كغنيا لونسو غفا غفا ارغونا ازغيون صبري وطالو بالوت يميزي سنسلت يلم بالو يميغوتتي سنسلت يلم بالو يمياسقومن يركمان يلم بالوس አንዳንዱ መንታ መንታ ነገሩ ሲገባ ያለው ደብል ደብል ወደ ሆነ በረከቱ ሲገባ ያለው የኔን የሚል ሰው ጮ አሜን ይበለሽ ታምናላችሁ እሺ ሁለት ሰው ሂዱና ሰላም በሉ በዚህ 15 ቀን ውስጥ እግዚአብሔር መንታ ነገር እጃችሁ ላይ እንዲያመጣ እንዲበሉት ካዘግዩ መንፈስ ነፃ ወጥቻለሁ በሉት እንኳን ደስ አለ ነፃ ወጣሃል በዚህ 15 ቀን በሉት ኮንግራቹሌሽን በዚህ 15 ቀን ውስጥ እግዚአብሔር ያስደንቀሃል እግዚአብሔር ያስገርምሃል ያመነ ሰው ጮ አሜን ሚያምን ሰው አለ ዛሬ ሰብራችሁ ትወጣላችሁ አሜን እስኪ ከኔ ጋር ሰብሬ ወጣለሁ የቤተሰብ መርገም አይዘኝም እስኪ ከኔ ጋር ሰብሮ ያስወጣል የጠራኝ እግዚአብሔር ሰብሮ ያስወጣል የትኛውም ባውንደሪ የትኛውም ሊሚቴሽን ዛሬ ሰብራችሁ ትወጣላችሁ አሜን እሺ አንድ ሰው አሜን ይበለኝ አሜን